እግዚአብሔር ሁልጊዜ በሁላችን ህይወት እሱ የጀመረውን ይፈጽመዋል መንገድ ላይ ቻሌንጁ ብዙ ነው አንዳንድ ጊዜ የምንደርስበትን ነው እንጂ የሚነግረን መሀል ላይ የሚያጋጥመንን አይነግረንም ዝርዝሩ ለምን ይ ጣታ ውስጥ ስለምንገባው አለ ለምሳሌ ወደ ማንዶ ተሻገሩ አላቸው እንጂ ማዕበል ይገጥማቸዋል አላላቸው ማዕበል እንደሚገጥማቸው ያውቃል ቢገጥማቸው እሱ ምን እንደሚሰራ ያውቃል እና አንዳንድ ጊዜ እግዚአብሔር በሁላችንም ህይወት የሚሰራው የሰራው ነገር አስገራሚ ነው በትንሽ ነው የሚጀመረው እኔ ሰምቼ ነበረ ያኔ ሚኪ ዚ እያለ ነግሬዋለሁ የቦሌው ሚካኤል ይባል ነበረ እኔ የሰማውት የሆነ ልጅ ማያስተምረው የትምህርት አይነት የለም ተብሎ ሰምቼ ነበረ እሱ እያለ ነገር ይዋለ የቦለ ሚካኤል ሚካኤል ያው ታቃላችሁ ሊቃ መልአክ ነው ትናንት ሁሉንም አስገብቶ እሱ አሁን ኮራ ብሎ ዛሬ ከዚህ በአንድ በኩል ከምን እያሰብን ካለነው ነገር ጋር ሊገናኝ ይችላል የሪቫይቫል የሙቭመንት የሚያጠኑ ሰዎች ሀያ አምስተኛው ዓመት በጣም ክሪቲካል ነው ይላሉ ከአንድ ብሎ ጀምሮ ልክ ሀ አምስት አካባቢ ሲደርስ ያ ሙቭመንት ወይም ያ ቤተክርስቲያን እራሱ መመርመር አለበት ይላሉ ለምን የሚቀጥለውን ዘመን ለመሄድ እስካሁን ያለፈበትን እንደ አይቶ ነው ይላሉ እንደሚታወቀው ሀያ አምስት ዓመት ላይ ሲደረስ አስቆሚያቸው ብዙ አላውራም እስቲ መጀመሪያ ጥቅስ ላንብብ ሁለተኛ ጴጥሮስ ላይ ምዕራፍ ቁጥሩ ቁጥር 17 ላይ የተመሰረተ ነገር ነው የምናገረውና ላምብብና ጸልን ትቀመጣላችሁ እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ አስራ ስምንት ነገር ግን ማመለጫው መንገድ አለ ማመለጫ አለ በአመፀኞች ስተተስበው ላለመውደግ ማምለጫ መንገድ አለ ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ሰው ብቻ ሳይሆን ምን ይባላል ድርጅትም ኦርጋናይዜሽንም ይወለዳል ያድጋል እና ይሞታል ይባላል ማለት ቁልቁል ይሄዳል ለምሳሌ ሁላችንም ተጸንሰን እናት አባታችን በነበራቸው ሪሌሽን ተጸንስ ከዛ ተወለን በስማም የተወለን ጊዜ የነበረው ደስታ የኔን እናቴ ናግረኛለች እናት እኔ የተወለድኩ ቀን ከዚህ በፊት አድርጎ የማያቀውን ነገር አባቴ እንዳደረገ ነግረኛለች በጋ ሳረደ መጋረጃ መቶ ጋረደ በጣም ደስ አለው እና እንዳውም እሷ ምን ከዛ ጊዜ ጀምሮ መመታት ቆመልኝ አለች ለነገሩ እኔ አድጌ እያለው አንድ ቀን እናቴን ሲመታ ይቼ አንቀጠቀጠኝ እና አባት በእኛ ባህል አባት አይመታምም አባት ላይ አፍም አይከፈትም አትናገርም ግን እንዲህ ሲያደርገኝ አይቶ ለታላቅ ወንድሙ ሄዶ ምን ይላል ይሄ ልጅ አንድ ቀን ያዋርደኛል እና በቃ አልነካትም እናቱም ብሎ እናቴ እግዚአብሔር መስገን ከአርቲ ዱላ ባል ዱላ ድብደባ ታረፈችል እና ስንወለድ ደስታ ነው እልልታ ነው እናቶች ለምን ወንድ ሲወለድ ደግሞ እልታ እንደሚያበዙ አላወቅኩም ግን በተለይ ወንድ ሲወለድ እልልታው ይበዛል አትቀየሙ ሆቶች ብዙ አላችሁ ዛሬ እዚህ ለማንኛውም የወለዱት እነሱ ናቸው ስለዚህ አንድ ልጅ ሲወለድ ወዲያው ይቀባበሉታል እናቱ አለች አክስቱ አለች ሴት አያቱ ልትኖር ትችላለች ታላቅህቱ ልትኖር ትችላለች በቃ ትንሽ ከፍ ሲል ደግሞ ይቦርቃል ምድር ይጠበዋል ትንሽ ካደገ ደግሞ በቃ ማናለ ያለሱ ያለሱ ማናለ ማን ይችለዋል እያለ ይሄዳል እና የሁሉ ያ ፍቅር በኋላ ደግሞ እየቀነሰ ይሄዳል የተወሰነ ይሄዳል ከዛ ሁላችሁ እንደምታውቁት እያንዳንዱ የእድገት ደረጃ ክራይሲስ አለው እኔ የመጀመሪያ ልጅ ስትወለድ እንደ አጋጣሚ የሆነ የሶስት ዓመት የልጆቹን ከተወለዱበት ጀምሮ የሶስት ዓመት የሚቀያይሩትን ባህሪ የሚያሳይ መጽሐፍ አግኝቼ ነበር እና ለምሳሌ በመጀመሪያዎቹ 1 ምስት ቀናት የእንቅልፍ ጊዜ እንዴት እንደሚለውጡ ምን ሳነብ እያደገች ነው ትክክል ነው ከመጽሐፉ ጋር እየሄደች ስለዚህ ስከታተል ነበር እያንዳንዱ በሚገርም ነው እና ግን አንድ ቀን የኔ ልጅ አለቀሰች እና እናቷ ነርስ ናት አይቲንክ ቀድማም ማስረዳት ነበረባት ረ ልሞት ነው አለች ማለት ትንሽ አድጋ የወር አበባ እና ልሞት ነው የሆነ ደም ይወጣል ከውስጥ ስትል እናቷ ከዛ በፊት ለምን እንዳላስረዳቻት እኔ አላቅም እኔ ማስረዳት አልችልም ስለዚህ እያንዳንዱ እድገት ክራይሲስ አለው ስለዚህ ከጊዜ አንጻር እዛ ሁሉ ውስጥ ገብቼ መናገር አልፈልግም ህይወት ያለው ነገር ሁሉ ያድጋል የማያድግ ሁሉ ደግሞ ይሞታል ባለበት እርገጥ ወታደራዊ ሰልፍ ነው እንጂ ከህይወት ጋር አይሰራም ባለበት የሚረግጥ የማያድግ ሁሉ ይሞታል ህይወት ያለው ሁሉ ያድጋል እዚህ ጋር ሐዋርያው ጴጥሮስ ለነዚህ ለሚጽፍላቸው በተለይ የሚጽፍበትን ምክንያት ይናገራል ለምን አንደኛ መጠራቱ ወደ ጌታ መሄዱ ከዚህ ድንኳን መለየቱ መሞቱ እንደቀረበ ነው ሰው አጭር ሲሆን ጊዜው እና ብዙ ጊዜ እንደሌለው ካወቀ ደግሞ ቁም ነገር ነው የሚናገረው ስለዚህ ከመሄዱ በፊት የሚነግራቸው ነገር አለ ስለ እድገት ነው የሚያውራው ግን እድገቱን የእድገት ጸር የሆኑ ሁኔታዎች አሉ እድገት አደጋ ላይ እድገትን የሚያደርሱ ሁኔታዎች አሉ ታቃላችሁ በእኛ ዘመን ልጆች ይከተባሉ ጸረ ምናምን ጸረ ምናምን ተብሎ ይከተባሉ ሌላው አሁን ደብሊችኦ ምን ይላል አንድ እናት ከወለደች ቢያንስ ስድስት ወር ጡት መጥባት አለበት እስከ አንድ መጥሩ ነው ይባላል እና ለምን ለማደግ የሚያስፈልገውን ሁሉ ስለሚያገኝ ፕሮቴክሽን ያገኛል መታመንን ያውቃል መፈቀርን ያውቃል ሴትም ይሁን ወንድ ማለት ነው ዝም ብሎ አልጋ ላይ የተጣለ ከሆነ ሴትም ቶን ወንድ በኋላ ለተዳር አስቸጋሪ ናቸው ጡጦ ተወጥፎበት የሚያደግ ልጅ በጣም ችግር ነው እኔ የወንድ ልጅ በጣም እናቱን ጠብቶ ስላደገ አሁን በምስቱ ጋር እንዴት እንደሚወዳት ልነግራቸው አልችልም እኔ ድሮውንም ገብቶኛል እናቱን በጣም ስለሚወድ ጥሩ ባል እንደሚወጣው ገብቶኝ ነበር ለማንኛውም ለእድገት አስቸጋሪ የሆኑ ሁኔታዎች በህይወት አጋጠመኝ ውስጥ ያጋጥማሉ እና ሐዋርያው ለዚህ እድገታቸው እንቅፋት የሚሆኑ ሰዎች ይዘረዝራል አውዱን ለማየት ያህል ብቻ ሌላ ጊዜ ሳስተምር እኔ እነዚህን አትምሰሉ ብዬ ነው ማስተምረ ልንመስላቸው የማይገቡን ሁኔታዎች አሉ እነዚህ በዚህ በሁለተኛ ጴጥሮስ የሐሰት መምራን ናቸው እነዚህ ሰዎች አስተምሯቸውን ይናገራል ህይወታቸውን ይናገራል ከዛ የሚደርስባቸውን ፍርድ ይናገራል እዛ ውስጥ መግባት አልፈልግም ግን ህይወታቸውን ሲናገር በቃላት ከመገለጽ ያለፈ ስዕላዊ መግለጫ ይሰጣል በምን ይመስላቸው አልመሰላቸው አንደኛ በቡሌ ኪዳን ታሪክ ውስጥ በነበሩ ግለሰቦች ይመስላችኋል። ቃይን ወዮላቸው በቃይን መንገድ ሄደዋል ይላል በቆሬ መቃወም ጠፍተዋል ይላል ስለ በለአም ይላል እዛ ውስጥ አልገባ እነዚህ ስታነቧቸው ምን አይነት ሰዎች እንደሆኑ ታውቃላችሁ ቀጥሎ በተፈጥሮ ደግሞ በለማዳ እንስሳት ይመስላቸዋል እነዚህ እንኳን እዚህ እኛ ሀገር ያሉ አይነት ናቸው ምን ይላል ውሻ ወደ ትፋቱ ይመለሳል ይላል ከዚህ በፊት የተፋውን ነገር መልሶ ትቶት የነበረውን ነገር ስለ ክርስቶስ ብሎ የተውን ነገር መልሶ ያኔ እኮ በትኩስነት ተሳስተን እኮ ነበር ዝም ብለን እኮ ያከረር ነው የሚሉ ሰዎች አሉ እኔ ዝም ብዬ አላከረርኩም እግዚአብሔር ይመስገን እስካሁንም እያከረርኩ ቀጥላለሁ የተፉትን መልሶ የሚልሱ አሉ ወይም ደግሞ ታጥባ ንጹህ ሆና መቆየት እንደማትችለው እሪያ የሚንከባለሉ አሉ ምን ማለት ነው ይሄ ቀድሞ የተዉትን የጣሉትን ስለ ክርስቶስ ብለው የተዉትን አሁን እንደገና ተሻሽለናል ብለው አውቀናል ብለው አውቀናል ብለው ብለው አንድ ከተመረቅ ተመርጣል አ ተመርጠ ትቀራት አለ ለምንድነው ነው ስለ መጽናት መጽሐፍ ቅዱሱ የሚናገረው እስከ ሞት የታመንኩን ለምን ይላል ማንም እንዳይወድቅ ይጠንቀቅ ለምን ይላል ያመኑ ከካዱ በኋላ እነሱም ማደስ ከባድ ነው ይላል መቀለድ አይቻልም በዚህ በተለይ የእግዚአብሔርን ቃል መሰረት አድርጎ ለኃጢአት እንዲመች በቃ አጠፋም እኮ ድናህል ድናህል ስለ ችላል መሆን ማን ነው ያለው አንድ ሰው እየነበረ አንድ ጊዜ እና ዶሮ ጌታ ሄዶች ባለቤት በጣም የዋናት እና ብሮ አንድ ሆስፒታል ነው የሚሰሩት ምን ይላታል በረጅም ገመድ አስሮናል ጌታ በረጅም ገመድ ምናም የሱ የእሱ ረጅም ገመድ መጠጥ ያስጠጠዋል ረጅም ገመድ የሚባል የለም በፍቅሩ ከእሱ ጋር መቆራኘት አለብን ስለዚህ ህይወትን የምናይበት መንገድ እድገታችንን መንፈሳዊ እድገታችን አደጋ ላይ ይጥለዋል ማለት እነዚህ በእነዚህ ይመስላቸዋል ቀጥሎ በምን ይመስላቸዋል ውሃ የሌለባቸው ምንጮች ይላል በአውሎን ደመናዎች ይላል ፍሬ የማያፈሩ ዛፎች ይላል ይሄን ይላል እንደዚህ እንዳትሆኑ እንዲህ አይነት አደጋ እንዳይደርስባችሁ መክናችሁ እንዳትቀሩ አንደኛ ምን መሆን ነው መፍትሄው ማምለጫው ከዚህ እድገት ነው ማደግ ነው ስለዚህ በጌታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ በጸጋ እደጉ በማወቅም እደጉ እወቁ ብሎ ይናገራልና መፍትሄ እድገት ነው ስለዚህ 24 ዓመት ኔክስትር 25 ነው 25 ነው በደንብ መከበር ያለበት 24ተኛም ቢከበር በየአመቱ ቢከበር ችግር የለውም ግን ይሄ እዚህ ቤተክርስቲያን ውስጥ ያላችሁ አገልጋዮች እንግዲህ አንዳንዶቻችሁ ከሙሉ ወንጌል ነው ሚስት ያገኛችሁት ለዚህ የተሳካላችሁ እግዚአብሔር የሚገርም ነው የእግዚአብሔር ስራ እግዚአብሔር በማንም አይታሰርም የማንም ጥገኛ አይደለም በእያንዳንዳችን ህይወት ውስጥ እግዚአብሔር ይሰራል ስለዚህ እግዚአብሔር በዚህ ቤተክርስቲያንም ስለሰራው ስራ እግዚአብሔር የተመሰገነ ይሁን ክብር ለእግዚአብሔር ይሁን ሊሆኑ ይችላሉ አይችሉም የሚባሉትን ነው እግዚአብሔር አስነስቶ ቅድም የሚገርም ግጥም ነው የሰማሁት እኛም በእኛ ዘመንም በእኛ ላይ ያልተወራ ነገር የለም ደግሞ ያንን ነገር ፈጽሞ እኛ በማናቅበት በማናስብበት ዘመን መንግስትን የሚያህል መንግስት ሰርኩለር ጽፎ በትኗል አለኝ ሰርኩለሩ በእጄ በቀዳሚ ህለስላሴ ዘመን ክርስቶስ ከእኛ ይወለዳል እያሉ ዝሙት ይፈፅማሉ ተብሎ ሲወራ በቃ ቡና ቤት ሰራተኛ የበዛው እነሱ እንትን አርጓቸው የማይወራ ነገር የለ ኮርኒስ በኮርኒስ ገንዘብ አርገው ገንዘብ ጌታ ሰጠን ይላሉ ሰው በመርፌ ወቅቶ ሰይጣን አስጨሁን ይላሉ ውሸት እኮ ነው ሰይጣን እኛ መርፌ ለምን ነው እንወጋው ይጮዋል በጌታ በኢየሱስ ስም ያልተወራ እና ሰው ደግሞ ወሬ ያምናል ይገርመኛል አይኑ እያየ በቅድስና ልጆቹ እየኖሩ አንዳንድ ወላጅ ይሄን አምኖ ልጆቻቸውን ከቤት ስንት ጉድ ስንት መከራ በዚህ ምድር ላይ ወንጌላውያን የሚባሉት የተቀበሉት መከራ አሁንም እየተቀበሉ ያሉት መከራ ቀላል እንዳይመስላችሁ አዲስ አበባ ስላላችሁ ነው እና ለማንኛውም እግዚአብሔር ይረዳል እግዚአብሔር ያሳድጋል የደሃ አደጎች አባት ነው መንገድ ያሳያል ይመክራል ይመራል አስተማሪ ነው እና ትንሽ ስለ እርገት ትንሽ ልናገርና ሰዓቱም ስለሄደ ስለዚህ ምዕራፍ አንድ ከቁጥር አንድ እስከ አስራ አንድ ባለው ጉዳይ ላይ ብቻ ነው የምናገረው እንዲያውም ከቁጥር ሁለት ከሰላምታ ቀጥሎ አለ ለመጀመሪያ ሰላምታ ነው እንደምታውቁት እና ሰላምታው ላይ በጣም የሚገርመኝ ሐዋርያው ጴጥሮስ ሰላም ለማለት እነሱን የተጠቀመበት መንገድ የሚገርም ነው ምን ምን ብሎ ይጀምራል ሰላምታው የኢየሱስ ክርስቶስ ባሪያና ሐዋርያ ሐዋርያ ብሎ አይጀምርም ባሪያ የጌታ የኢየሱስ ክርስቶስ ባሪያና ሐዋርያ አሁን ዘንድሮ ባሪያ አይደሉም አንዳንዶቹ ዘ አር ኪንግስ ነው ላይክ እንደ ንጉስ ናቸው ባሪያና ሐዋርያ እዚህ ያላቸው አገልግሎቶች ባሪያ አገልጋዮች እንደሆናችሁ ሲመሰክሩ ሰም ይቻሉ ስለዚህ ባህርያም ነው ሐዋርያም ሐዋርያ የተላከ ማለት ነው ምንም የሚካበድ ስም የለው ቀጥሎ የሚገርመው ኦሪጂናል ኔሙን የመጀመሪያ ኔሙን ያልተለወጠለትን ስም ይጠቅሳል ስምዖን ጴጥሮስ ይላል አገዳው ወላዋዩ ሸንበቀው ግን ጌታ አለት ያደረገው ጴጥሮስ ስምዖን ጴጥሮስ ስም ነበረን ሁላችንም ግን ስም አንዳንድ ጊዜ ግብር አይገልጥም የእኔ ስም የኔን ግብር አይገልጥም ነበር አባቴ ደስ ያለው ቀን ማመሳዲቅ ይላል ሌላ ቀን አንተን ብሎ ደግሞ ይላል በኋላ ልክ ነው ጻድቆ ጻድቁ ተብሎ ትርጉሙ ያው ነው እንግዲህ አሁን እግዚአብሔር ጻድቁ ካደረገኝ ስሜና ተግባሬ መመሳሰል አለበት በክርስቶስ ከጸደቅን በክርስቶስ ጴጥሮስ ከሆነ ጴጥሮስ ግን አይረሳም ስምዖን ነበርኩ ስምዖን ነኝ ጌታ ስምዖን ጴጥሮስ ነኝ እኔ ብሎ ሲናገር ትህትናውን የሚያሳይ ነገር ነው ከዛ ስለሚልክላቸው ሰዎች ይናገራል ሰዎቹ ምን ይላቸዋል እኛና እናንተ እኩል የከበረ የተስተካከለ እምነት ነው ያገኘን ይላቸዋል በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘ ነው ጋር የተካከለ የክብር እምነት አላገኙ እናንተ ሁለተኛ ደረጃ ዜጋ አይደላችሁ በዜግነት ሁላችንም እኩል ዘንድሮ እንደዛ ጉዳይ አለ ዜግነት እኩል አይደለንም አይነት አለ በዜግነት እኩልን በፀጋ ስጦታ እንለያያለን በአገልግሎት እንለያያለን በተጠራንበት እድሜ እንለያያለን እንጂ የእግዚአብሔር ልጅ በመሆናችን ልዩነት የለንም በበጉ የህይወት መጽሐፍ ስሙ የተጻፈ ሁሉ የእግዚአብሔርን ልጅነት ስልጣን ክርስቶስን አምኖ ያገኘ ሁሉ የእግዚአብሔር ልጅ ነው እዚ ጋር ማዕረግ አይሰራም እዚ ጋር ልዩነት የለም አንዳንድ ጴንጤዎች ዘንድሮ በሰከንድ ሃንድ እና ስፑን ፊዲንግ ሆል ጊዜ እግዚአብሔር እነሱን አይናገራቸውም ለምን ጆሮቸው እንደደኑ ቆረ አላይቅም እስቲ የእግዚአብሔር ሰው ስቲ እግዚአብሔር ምን አለ አንቺን ምን ይልሻል ከአምላኩ ጋር መነጋገር መቅረብ ማወቅ መረዳት ፈቃዱን ማወቅ እግዚአብሔር በሰው አይናገርም እያልኩ አይደለም እግዚአብሔር ኤክስትራ መልእክት የሚሰጠን ሲነግረን አልሰማ ስለምንለውን ሰው አይሰማም ማንን ጊዜ በተለይ አንዳንድ ነገር መስማት አንፈልግም ስለዚህ እግዚአብሔር በነቢያት ሊናገረን ይችላል በህልም ብራይ ሊናገር ይችላል ህልም የምታበዙ ሰዎች ካላችው አላደጋችሁምና ሁልጊዜ በህልምን ብቻ የሚመራ ሰው እግዚአብሔርን የለመደ ሰው ያቀዋል ለምሳሌ አብራቸው የኖራችሁ ሰዎች ማን ምን እንደሚያስብ ታውቃላችሁ? አይደለም አታቁ ታቃላችሁ አብሮም የሚኖሩ ሰዎች ዛሬ ምን ሆነ ይላሉ ምንም ሳትናገሩ ለምን ያቋቸኋላ ከአምላኩ ጋር ቀርቦ የኖረ ሰው በጎቼ ድምፀን ይሰማሉ አላለም ይከተሉኝም አለ ስለዚህ እባካችሁ እንስማ ይሄ የእድገት አንዱ አካል ሐዋርያው ቀጥሎ ምን ይላል እግዚአብሔር ነው የጠራን ይላል ተጠርተናል ብዙ አልቆይም እነዚህ ነገሮች ላይ እግዚአብሔር እኛን የጠራን ራሱ ነው በኃይሉ ነው በክብሩ ነው በመልካምነቱ ነው ከእኛ አይደለም እሱ ነው የጠራን እኛን እግዚአብሔር የመለከቱ ኃይል የሚለው እግዚአብሔር ለማለት ነው አምላክ በገዛ ክብሩና በበጎነቱ ጠርቶናል ለምን ጠራን እርሱን ለማወቅ እንድንችል ለህይወትና እና እርሱን ለመምሰል የሚያስፈልገውን ነገር ከእርሱ እንድናገኝ ነው የጠራን ሌላስ ከክፉ ምኞት በአለም ካለው ጥፋት እንድናመልጥ ነው የጠራን እግዚአብሔር ስለዚህ ከዚህ እንድናመልጥ ጠርቶናል ከእሱ ባህሪ ተካፋዮች እንድንሆን ተጠርተናል የምንካፈለው ባህሪ ግን እሱ ለሰው የሚያካፍለውን እንጂ አምላክነቱን አይደለም በስነ መለኮት ወደ ሌላ ፍጥረት የማይሻገሩ የእግዚአብሔር ባህርያት አለው በኤሰንስ እና አትሪቢት ኦፍ ለምሳሌ እግዚአብሔር ሰልፍ ኤግዚስተንት ነው ለህላዊ በማንም አይደግፍም እኛ ግን እንደገፋል እግዚአብሔር ለምሳሌ በሁሉ ስፍራ የሚገኝ አምላክ ነው እኛ እንገኝም ሁሉን የሚያውቅ አምላክ ነው እኛ አንችልም ሁሉን የሚችል አምላክ ነው እኛ የለንም የእግዚአብሔር የሞራል ባህርያቱ ሞራል አትሪቢዩት የሚባሉት ወደ ሰው ይተላልፋል ወደ ለሚጠጉት ማለት ምክንያቱም አባት ልጁ መምሰል ልጅ አባቱን መምሰል ስላለበት ለምሳሌ መልካምነት በጎነት ፍቅር ቅድስና የምንላቸው የእግዚአብሔር የሞራል ባህርያት ወደ ሰው ይተላልፋል ወደ ሰው ይጋባሉ የእርሱ ወደሆኑት ይጋባሉ ስለዚህ አንዳንድ ጊዜ ስንመለከቱም በአግባቡ ሰናቅ አምላክ ነኝ የሚሉ ሰዎች ሬስትሩም እየሄዱ አምላክነት የለም እንጅሩ አፋን ብራለ በርባድ አውቄ ነው ዘመእንእንሩ ማለት የለም ማለት በየትኛው ሊጨምርልን ይን ጠጋ ማለት ለሄሮድስም አልበጀውም በትል ተመጥቶ ሞተ ይላል አምላክነኝ ብሎ አምላክ ነው ሰው አልተናገረም ሲሉት ነንድሳለሆን አልቀርም ሲል የእግዚአብሔር መልአክ በጠፊ መታው እና በትል ተበልቶ ሞተ ይላል ለናቡከደነጾርም አልበጀውም እንደ አውሬ በምድረ በዳ ትኖራለን የተባለው ትቢት ለሰይጣንም አልበጀውም ተጣለ ወደ ምድር ስለዚህ ወደ ጠጋጠጋ መጀመሪያ እስኪ እንደ ሰው ኑር እንደ እግዚአብሔር ሰው ኑር እስኪ የእግዚአብሔር ሰው የእግዚአብሔር ሴት ማን ነው የሰው ሰው እንኖር ለእግዚአብሔር እንኑር ስለዚህ እግዚአብሔር ለኛ እርሱን ለመምሰል በመሳ ማለት ነው በቅድስና በፍቅር በመልካምነት በበጎነት በምህረት በቸርነት ተብሎ የተዘራዝሩ የእግዚአብሔር የሞራል ባህርያት አሉ ያን ለመምሰል የሚያስፈልገንን ሰጥቶናል በተስፋ ጠርቶናል ስለዚህ ምክንያት ይልና ስለየትኛው ምክንያት እግዚአብሔር በራሱ ክብር በራሱ በጎነት ስለጠራ እርሱን ለመምሰል የሚያስፈልገውን ሁሉ ስለሰጠን ስለዚህ ምክንያት ይላል ትጋትን ሁሉ እያሳያችሁ ስለ ትጋት ለማወቅ መጽሐፍ ምሳሌ ማንበብ ጥሩ ነው እና ሰለሞን ሰነፍ ሰው በጣም ነው የሚጠላው በጣም እንዲያውም በጣም ከመጥላቱ የተነሳ ሰነፍን በዘነዘና ብትወቅጠው እንኳን ስፍና ከሰ አይርቅም ይላል በሰነፍ ሰው እርሻ አለፍ አእምሮ በጎደለው ሰው ማሳ አለፍኩ ፊቱ ሳማ ሸፍኖታል የለ ለምን ስለማያርመው መጀመሪያ አይጎለጉለ ከዛ አያርመው ለጨረ ሲሄድ የለም ትጋት ለሰው ምኑ ነው ይላል ገንዘብ ነው ይላል እና እኔ ራሴ ላይ የምጠቅሰው አንድ ጥቅስ አለኝ ጠዋት ጠዋት ድሮ እንኳ ወዲያው ነበር የምነሳው ግን ትንሻውን ሰውነቴ ስለጨመረ ይሆናል ተመንችቶኝ ሊሆን ይችላል አይታወቅም እነቃና ካልጋ ለመውረድ ትንሽ ከዛ ጠቅስ አለኝ የምጠቅሰው በራሴ ላይ ሳንቃ በማጠፊያው ላይ እንደሚዞር ሰነፍ እንዲሁ በአልጋው ላይ ነው ካልኩ በኋላ ብድግ ብዬ ወርዳለው ማለት ነው ነው ስንፍና መጽሐፉ ምን ይላል ጥበብን ክብርን ወይም የተቀመመውን ሽቱ ምን ያጠፈዋል የሞቱ ዝንቦች ጥቅሙ ሽቱ እንደሚያገሙት ስንፍናም እንደዚሁ ነው ይላል ስለዚህ ትጋትን አሳዩ በሕይወታችሁ ይለንና አሁን የምነግራችሁ እንግዲህ ክርስትና ማባዛት አይደለም ማባዛት አይደለም መቀነስም አይደለም መደመርም አይደለም መደመር ነው መደመርና መደመር ይለያል እኔን ኃላፊነት ወስደ አይዟቸው የፈሩ ሰዎች አሉ አትፍሩ ጻድቁ አብዶ የሚባል ሰው ኃላፊነት ይወስዳል መጨመር ነው ጨምሩ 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 ይላል እና አንድን ጨምር መጽሐፍ ቅዱስ የሚነገረን እነዚህን የመሳሰሉትን ይላል እና በኋላ የመንፈስ ፍሬ የምንለው እዚህ እዚህ ብቻ ስላሉት ልናገር እነዚህም ብንጨምር ምን እንጠቅማለን ባንጨምር ምን እንጎዳለን እድገት መጨመር ነው እድገት መጨመር ነው አንዳንድ ጴንጤ እድገት ማባዛት ይመስለዋል አንድ ሰሞን ጾም ጸሎት ይዝና ምንሽገብቼ ነበር የስንት ዓመቱን በቃ ረቀፍኩ አይ በዲፖዚት አይከድም መና በየዕለቱ ነው የሚሰበሰበው ፍሬሽ እንጂ አስቀምጠ በዲፖዚት አይሰራም አይሆንም በህይወት ላይ አይሆንም ሌላ ነገር ላይ ይጠቅማል አስቀምጡ ግን ለህይወት በየእለቱ ነው ፍሬሽ የሆነ ኖሮ ከእግዚአብሔር ጋር እንደዚህ ላይ ስለዚህም ምክንያት ትጋትን በእምነታችሁ በጎነትን ጨምሩ እምነት የመጀመሪያው ነገር ነው እምነት ማለት ዘር ነው ፍሬ ነው ህይወት ነው ዳግም ተወልደን የዘላለምን ህይወት በውስጣችን ሲኖር እምነት ነው የመጀመሪያው ነገር መሰረቱ ፋውንዴሽኑ እምነት ነው እንደምታውቁት ይህ ህንፃ የሰሩ ሰዎች ወደ ላይ ስንት ይሆናል ምን ያህል ወደ ታች ብንጠልቅ ነው ይሄንን ተሸክሞ የሚቆመው እና ጥልቀት መሰረት ዕድሜን ይወስናል ሐዋርያ ጳውሎስ ምን ብሏል ስር ሰዳችሁ ተነጹ ብሏል በመጽሐፍ ቅዱስ እኛ በተክልም ተመስለናል በህንፃም ተመስለናል አሁን ስለ ተክል እናውራ እንችላለን በህንፃ ስንመስል ምን ነበረ ላይ በጥሩ ፋውንዴሽን ላይ ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ሰንበት ላይ ተማራችሁት ማለት የሰራ ሰው ይመስላል ንፋስ ነፈሰ ዝናብም ዘነበ ጎርፍም መጣ ሁለቱም ቤቶች ሲታዩ አንድ አይነት ናቸው ሲመታቸው ግን መሰረት የሌለው ወደቀ መሰረት ያለው ግን ምንም አልሆነ መሰረት የእግዚአብሔር ህንፃ ናችሁ ማደሪያው ነን ህንፃው ነን በዚህ መሰረት ላይ የተባለው ቤተክርስቲያን በየትኛው መሰረት ኢየሱስ ክርስቶስ የእግዚአብሔር ልጅ በሚለው እምነት ላይ አለምን የሚያሸንፈው ይሄ ነው አለ ዮሐንስ ስለዚህ እምነት መሰረት ነው እምነት ላይ ምንጨምሩ አለ በእምነት ላይ ምንጨምሩ አለ በጎነትን በጎነት ምንድን ነው በጎነት የዋህነት ገርነት እና ከተንኮል ነፃ መሆን ማለት ለምሳሌ አንደኛ ጴጥሮስ ምራፍ ሁለት ላይ እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሀሜትንም ሁሉ አስወግዳችሁ ጌታ ቸርመኑን ቀምሳችሁ እንደሆነ ለማደግ በእርሱ እንደሆነ ለመዳም በእርሱ እንድታድጉ አሁን እንደተወለዱ ህፃናት ቶንኮል የሌለበትን የቃልን ወተት ተመኙ በእምነት ላይ በጎነትን ጨምሩ ምን ማለት ነው እምነታችሁ ይለውጣችኋል ማለት ነው ድሮ ተራጋሚ ከሆናችሁ አሁን አመስጋኝ ትሆናላችሁ ድሮ ተሳዳቢ ከሆናችሁ አሁን ደግሞ አላችሁ ቶንኮለኛ ከሆናችሁ አሁን ገሮች ትሆናላችሁ ገርነት የእግዚአብሔር ባህሪ ነው መጽሐፉ ምን ይላል እግዚአብሔር መልካም ነው ይላል ሙሴ ምን አለ እግዚአብሔር አምላክ አንተ እንዴት ትናገራለ እስራኤል ሆይ አለና እግዚአብሔር ማን ነው አለ የታመነ አምላክ ክፋትም የሌለበት ነው እግዚአብሔር መልካም ነው እግዚአብሔር መልካም አምላክ ነው ለኔ ብሎ ሳይሆን በባህሪው መልካም ነው የታመነ አምላክ ክፋትም የሌለበት አምላክ እርሱ የታመነ ነው እሱ መልካም ነው ስለዚህ በጎነት ጨምሩ እውነተኛ እምነት የባህሪ ለውጥ በላያችን ላይ ያመጣል ማለት ነው ቅድም እንደሰማ ነው እዚህ እያለቀሰን እንደሚመሰክሮ የእሱ አይነት በጣም ብዙ ሰዎች በጣም ብዙ ሰዎች እግዚአብሔር ከሚገርም ህይወት ውስጥ የለወጣቸው አንዳንዶቻችን ያው ከኃይለኝነት ውጭ ገና ወደ ኃጢአት ልምምድ እኔ ለምሳሌ ክረምት ተዘጋጅቼ ነበር ከቤተሰቤት ተለይቼ ሃይ ስኩል ስለምገባ በዛን ዘመን ሃይ ስኩል አንድ ቦታ ብቻ ነው ያለው በጠቅላይ ግዛቱ አሰላ ራስ ዳርጌ ይባላል ከየአውራጃው እዛ ነው የምንሄደው ቤት ተከታይተን ነው የምንኖረው ቤተሰብ በጣም ስለሚቆጣጠረኝ ኃጢአት አላቅም ነበር ኔ ስጃራ ለማጨስ ሙክር ቀን ተያስኩ እጅ ክፍኝ ሌላም ነገር የሙክር ቀን ተገኘው ስለዚህ ችግር ነው አሁን ተዘጋጀው በቃ አይኔ አሁን በቃ ነጻነት እግዚአብሔር መስክን እንደ ገሊት የት ነው የሚገቡ በየጠየቁ ጓደኛ እሱ ለካ ጴንጤ ሆኖ ጠብቆኛል አረ እግዚአብሔር አይወድም አለኝ እድ ቄስ ነኝ ሸካ አንተ ለመልመድ በተዘጋጀው ጊዜ ጌታ አገኘኝ ምክንያቱም በገባ አሎጣ ይሆናል አንዳንዶቻችን ሳንገባ ነው ያወጣል አንዳንዶቻችሁ ስከራስ ገብታችሁ እግዚአብሔር ከጥልቅ ሚያወጣል ያወጣል አወጣችሁ እምነት ይለውጣል በእምነት ላይ በጎነትን በበጎነት ላይ እውቀትን በጎነት ማለት እንደ ቅድም እንዳልኩት የውሃነት ነው ግርነት ነው የውሃነት ግን ሞኝነት አይደለም መጽሐፉ እንደ እርግብ የውሃዎች እንደ ባብ ልባሞች ሁኑ በእንግሊዝኛው ዋይስ አሰ ስርንት ሃርምለስ አሰ ዶቭ ማትጎዱ ሁኑ ማለት እንደ ባብ ለዎች ሆኑ ግን መርዝ እንዳይኖራችሁ ብልጠታችሁን እውቀታችሁን ለተንኮል አትጠቀሙበት ሰው ለማትረፍ ተጠቀሙበት ነው እንጂ የዋህነት ሞኝነት አይደለም አንዳንድ ሰው የዋህነት ሞኝነት የሚመስለው አለ እንግዲህ አውስ የዋ ሰዎች አንዳንዶቹ የዋ ሰዎች ሞኞችም የሆኑ ከክፉ ሰዎች ራሳችንን ለመጠበቅ በየዋህነት ላይ እውቀትን ጨምሩ ይላል እውቀት አስፈላጊ ነው ለምን ከማይሆኑ ሰዎች ስለሚጠብቀን እውቀት ግን ደግሞ መጽሐፉ ምን ይላል እውቀት ያስታብያል ይላል ፍቅር ግን ያንጣል ስለዚህ በእውቀት ላይ ራስን መግዛት ይላል ምክንያቱም በጣም እያወቃችሁ ስትሄዱ በተለይ በስነ መለኮቱ በሌላውን ፊልድ በጣም የተማሩ ሰዎች አንዳንድ ጊዜ መጅኑን ይሆናሉ እንዲላሉ እኔ በጣም የሚገርሙ ነገሮች ይሆናሉ ማለት በጣም እያወቁ ኤምሬትስ ምናምን የአዲስ ኪዳን ጥናት ላይ የምናምን ላይ የመጨረሻ ጥግ ሲደርሱ ምን ብለው አንዱ አንድ ቀን አንድ አፉ ዝም የማይሉ አንዳንድ ተማሪዎች አሉ እግዚአብሔር ሰውን ከምድር አፈራ በጀው ምናምን ሲል እግዚአብሔር በጭቃ የተጫወተ ይመስልሃል አለው አዳም እና ሃይዋን የሚባሉት እኮ እንትን ነው አለ በ ነረቲቭ ነው ፐረብል ናቸው የሉም እኳ አልተፈጠ በኢየሱስ ክርስቶስ ከዛስ በቃ እግዚአብሔር ምን እና ሊቀውሱ ነው እንደ የሚሆኑት አንደኛው አቆመ ትምህርቱን እንደ ጌታ ሊያስክደው ነው እንደ እነሱ ደግሞ አንዳንድ ጊዜ ተንኮለኞች ናቸው ወን ብለው እናንተን ለመፈተን የማይሆን ነገር ይናገራሉ እውቀት ያስታብያል እውቀት ላይ ራስን መግዛት የሚባል ነገር አለ ባላንስ ያደርገዋል ማለት ነው አንዳንድ ሰዎች ምንም ሳያውቁ በጣም ያወቁ የሚመስላቸው ሰዎች አሉ አንዳንዶቹ ደግሞ በእውቀትን በጣም ከሄዱ በኋላ ግራ ይገባል አንዳንድ ጊዜ እግዚአብሔር ማለት እንዲኖ ማብራራት ስለሚቻል ራሱ አንዱ ጴንጤ አንድ ጊዜ የምን ሆነ በጣም የነደደ ጴንጤ ነው ሳያቅ ሊብራል ትምህርት ቤት ገባ ይሄ እንደዚህ ነው ሲሉት መጽሐፍ ቅዱስ ከቨርና ከቨር ብቻ ቀረው ውስጡ እና መመረቂያው ላይ ጥሩ ውጤት አምጥቶ ወርቅ ሰጡትና ሲሸልሙት የተመራቂ አንደኛ ደረጃ ተመራቂ ንግግር ያደርጋልና ንግግር አድርግ ሲሉት እኔ ከሀገሬ እሳት ይዤ መጣው እሳቱን ከውስጥ የወሰዳችሁ ይህንን ሰርቲፊኬትና ወርቅ ሰጣችሁ እንጂ እባካችሁ እሳቱን መልሱሉኝ ይህን እንኩ አለ ይባላል እና እሳት እስኪወሰድብ አትጠብቅ የእግዚአብሔር ቃል እውነት በሙላት ማወቅ ነው እንጂ አንድ ጥግ ይዞ አንድ ዶክትሪን ይዞ አንድ ጫፍ ይዞ መሄድ አያዋጣም ስለዚህ በእውቀት ላይ ራስን መግዛት ራስን በመግዛት መጽናትን ይላል መጽናት በመጽሐፍ ቅዱስ ትርጉም በበጎ ነገር ላይ በመልካም ነገር ላይ መጽናት በክፉ ነገር ላይ የጸናውን ሰው መጽሐፍ ቅዱስ ምን ይለዋል አንገተ ደንዳና ይለዋል እንጂ ጸና ይለው ስለዚህ መጽናት ትክክለኛ ነገር ላይ መጽናት ነው እውነተኛ በሆነ ነገር ላይ የአቋም ለውጥ አለማድረግ ነው አንቀጽ አለማሻሻል ነው አሁን እኛ ሀገር እንዲሻሻል የምፈልገ ስንት ነገር አለ መጀመሪያ እስቲ ሰላም አይሻልም ስለ አንቀጾች መሻሻል ከማውራት በሰላም ወጥተ ምንገባ አይሻልም እና ጴንጤም ጋር አንዳንድ ጊዜ በፊት በይዋህነት በጅልነት ያረኩት አረባዊ የሆነት አደለም ያረከው ጌታን ወደ ነው ያረከው አትጸጸት ስለዚህ መጽናት በጣም አስፈላጊ ነው ምንጸናው ግን እግዚአብሔርን በሚመስል ነገር ነው በመጽናት ላይ እግዚአብሔርን መምሰል እግዚአብሔርን በመምሰል እዚ ጋር ትንሽ ነገር ልናገር አንዳንድ ሰዎች እኔ በቃ ው ጌታ ከኔ ጋር ነው በቀንና በሌሊት ይናገረኛል ማንንም አልፈልግም መላእክቱ አጅቦኛ አድራለው እግዚአብሔር መስጋን እኔ እንደውም ጴንጤ ደስ አይለኝም እና ምን ይሻል ትክክለኛ ሁነ ህይወት ማንም ይሁኑ ማንም ከእግዚአብሔር ህዝብ ጋር ህብረት ማድረግ ነው በተናጠል ኮኮብ ሆኖ ለመታየት መሞከር አይሰራ ድሮ በኛ ዘመን ምን ፊትለፊት ነው የምናነገረው አንዱ ምን ይላል ይጸልያል ጌታ ሆይ እዚህ ቤተክርስቲያን ውስጥ የማብረቀርቅ ኮኮብ አድርገኝ ጌታ ሆይ ብሎ ሲጸልይ ሌላ ወንድም ደግሞ ጌታ ሆይ አንተ ኮኮባችን ይሄንን ስበረው ጣለው ጌታ ሆይ በጸሎት ቶክስ ጀመሩ ማለት ነው እኛ የእግዚአብሔር ሰዎች በህንፃ ተመስለናል ህንፃ ከላሊ ቢወላ ከአንድ ንጋ አልቆመም በመንጋ ተመስለናል መንጋ ብዙ ነው አይደለም በቤተሰብ ተመስለናል ቤተሰብ ብዙ ነው ቢያንስ ባልና ሚስት ይኖራሉ ስለዚህ ህብረትን አንድነትን ፍቅርን እና በዛፍ ቤተሰብ ውስጥ ተገቢውን ሰጥቶ በመቀበል የእኛን ጸጋ ሰተን የሌሎችን ጸጋ ተቀብለን የምናድግ ስለሆነ የወንድማማች መዋደድ ይላል ማች መዋደድ ላይ ፍቅርን ጨምሩ ይላል የሁለቱ ቃል በግሪኩ ልዩነት አለ አንዱ ፊሊዮ ነው የወንድማች መዋደድ ማለት ፊሊዮ ነው ማለት ለትዳር ጓደኛችን የሚኖረን ፍቅር ነው ጓደኝነት ነው በጣም የቀረበ ጓደኝነትና ወዳጅነት ነው ይሄኛው አጋፔ ግን ለሁሉ የሆነ ፍቅር እኛን እምነት ይከተል፣ አይከተል፣ ከኛ ብሔር ይወለድ አይወለድ ቋንቋችንን ይናገር አይናገር ሰው በመሆኑ ለሁሉ የሚበቃ እውነተኛ ፍቅር ያስፈልጋል ማለት ነው በፆታ የማይለይ በእድሜ ማይለይ በኑሮ በክላስ በሀብት በእውቀት ደረጃ ማይለይ ለሁሉ የሚሆን ፍቅር ነው የሚናገረው በወንድማማች መወረድ ላይ ፍቅርን ጨምሩ እሺ ይሄን ካልኩ በኋላ እነዚህ ነገሮች ቢኖሩ ምን እንጠቀማለን ባይኖሩ ምን እንጎዳለን የሚለውን ብዬ ጨርሳል ጨምሩ ጨምሩ የተባል ነው ይሄ ብቻ አይደለም ዝርዝሩ በቂ ነው ለማለት አይደለም ግን መሰረቱ እምነት ነው በእምነት ላይ በጎነት በበጎነት ላይ እውቀት በእውቀት ላይ ራስን መግዛት ራስን በመግዛት ላይ መጽናት በመጽናት እግዚአብሔርን መምሰል እግዚአብሔርን በመምሰል የወንድማማች ወንድማማች ፍቅር የወንድማማች መዋደድ በወንድማማች መዋደድ ላይ ፍቅርን ጨምሩ ስንት ናቸው ስምንት ናቸው ቁጠሯቸው ውስቲ ከመሰረት ጀምራችሁ ለማንኛቸው ጨምሩ እንድንጨምር ነው መጽሐፍ ቅዱስ ውስጥ እነዚህ ነገሮች ለእኛ ከሆኑ ለእኛ ከበዙ ምንድን ነው የሚጠቅሙን ባይኖሩ ምን እንጎዳለን የሚለውን እኔ ምን ይላል እሱ ራሱ በአሉታዊ እና በአውንታዊ መንገድ ነው ማየት የምንችለው እነዚህ ነገሮች ለእናንተ ሆኖ ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራፈቶችና ፍሬ ቢሶች እንዳትሆኑ ያደርጓቸዋል እነዚህ ነገሮች ከበዙልን ስራ ይበዛልናል ፍሬ ይበዛልናል አገልግሎት ይበዛልናል ፍሬ ይበዛልናል እነዚህ ነገሮች ለእናንተ ሆኖ ቢበዙ ስራ ፈቶች አቶኑም ፍሬ ቢሶች አቶኑም ማለ ነው ስራ ይበዛላቸዋል ፍሬም ይበዛላቸዋል እነዚህ ነገሮች ደግሞ ያልበዙለት ምን ይሆናል ስራ ፈት ይሆናል ፍሬ ቢስ ይሆናል ማለት እነዚህ ነገሮች ከሌሉ ፍሬ ቢሶች ስራፈቶችና እና ፍሬ ቢሶች ስራ ፍሬ ቢሶች እንዳትሆኑ እነዚህን ጨምሩ ነው ስራፈቶች እና ፍሬ ቢሶች ስራ ፈቶችን በተመለከተ ሁለተኛ ሶሎንቄ ላይ ጳውሎስ እንደ እነዚህ አይነት ሰዎችን የገዛ እንጀራቸውን እንዲበሉ ንገሯቸው ዝም ብሎ እየዞሩ አይቀባጥሩ ብሏል መስራት ያስፈልጋል እንደ ተሰጧችን እንደየአቅማችን የሰማይ ወፎችንም ጌታ ይመግባል ሄደው ነው የሚበሉት ዝም ብሎ ይመግባቸዋል ተንቀሳቀሶ እኮ ነው የሚያገኙት አና መናፍሳ ፍሬቢሶች እንዳትሆኑ ስራፈቶች እንዳትሆኑ ያደርጓቸዋል ቀጥሎስ ምን ይላል እነዚህ ነገሮች የሌሉት እውር ነውና ጭልም ያለበት እውር አይደለም ግን ምን ይለዋል በቅርብ ያለውን ብቻ ያያል እነዚህ ነገሮች የሚበዙለት ሰው አይኑ ይጠራል የጠራ ራእይ ሩቅ የሚያይ ራእይ ይኖረዋል ማለት ነው ጥርት ያለ ትዚ አንድ ሰው ጌታ ፈወሰውና አንዳች ያለ ሆይ አለው አዋል አንዳንድ ሰው እኮ አላይ አይልም አው ይላል እስቲ ምንድነው የምታየ ሰው እንደ ዛፍ ሲመላለስ ይታየኛል ከዛ አይ አላይ የመሄ ሰው እያለና ጌታ እንደገና ዳበሰው እንደገና አጥርቶ አየ ይላል እነዚህ ነገሮች ራእያችን የጠራ እንዲሆን የምንሄድበትን አቅጣጫ እንድናውቅ ከሩቅ እንድናይ ይረዱናል እነዚህ ነገሮች የሌሉት ውር ነውና ይልና በቅርብ ያለውን ብቻ ነው የሚያየው ይላል ያ ያል ግን በአጥርቱ አያይም ሩቅ አያይም የራእይ ችግር ነው ማለት ነው ይሄ በነገራችን ላይ አጥርቶ አለማየት ትንሽ እስቲ ወደ በፐርሰፕሽን ወደሚባል የሰነ ልቦና ነገር በወስዳችሁ አንዳንድ ሰው አይኑ የሚያየው ሰውየው የሚያስበውን አይኑ የሚያየው የሚወስ ነው ማለት ነው ሌላው ሰው በትክክል አይቶ ትክክል የሆነውን ነገር አንዳንድ ሰው አይ ብሎ አያየውም የአይን ችግር የእይታ ችግር ስንት አደጋ ያመጣል መሰላችሁ እና አንድ ወዳጅ አለኝ ያው ስሙ ስለማልጠራ ምንም አሁን እንኳን ተመርምሮ መነፅር ገዝቷል ያን ጊዜ ለካሱ ችግር አለበት እና አላወቅንም ሁላችንም እና አንድ ቀን ሻሸመን የሚባል ከተማ ሰው ቤት ራት ተጋብዘን በልተን ስንወጣ ዝናብ ዘንበዋል እና ወደ አስፋልቱ ስንወጣ እዛ ጎጌቲ ይባላል እዚ እዛ አካባቢ ዋናው መንገድ ላይ ልክ ስንወጣ የሚያቅ ራሱን ነቅንቆልኛል ስለዚህ ጎጌቲ ከባድን ቦታ ነች እሷ ለማንኛው ወደዛ ስንወጣ ይሄ ወንድም ትንሽ የማየት ችግር ያለበት ወንድም አንተ አቤት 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 ይሄን ጎርፍ አሁን እንዴት ነው የምንሻግረው አለ ነገሩ ጎርፍ የለም ግን ዝናብ ዘንቦ አስፓልት ላይ ሲያብረቀርቅ ጎርፍ መስሎት ነው አረ ጎርፍ አይደለም ጎርፍ ነው ሲል እኛ አጥርተን ያየ ነው ስንገባ ጎርፍ አይደለም እሱም ተከተለን ማለት ነው ይሄው ወንድም ሌላ ጊዜ ደግሞ አርባ ምንጭ ከተማ ሴቻ ከዛ ላ ሆቴል ብቻ ነው የነበረው ያን ጊዜ ትልቅ ወደዛ እየሄደ ከጓደኛው ጋር አሁንም እንደዚህ አየ ዲ አየና የጫሙን ሀይቅ አየ አንተ ይሄ ተራራ ሰማይ ጥግ አይደለም እንዲ አለ እና ጓደኛው አረባ ከሀይቅ ነው ነው ሀይቅ ነው ተራራ ነው ሀይቅ ነው እያ ተከራከሩ የአገሬውሳ ጋር ሲደርሱ ይሄ ሀይቁን ተራራ ያለው ሰው ስለተጠራጠረ ያኛውን ሰው የምን ለ ጋሼ ይሄ ልጅ ይህንን ሀይቅ ተራራ እያለ እየነገረኝ ነውእና ተራራ ነው ወይስ ሀይቅ ነው ሲለው አይንህን ተመርመር በለው ብሎት ሄደ አይን አስፋልቱን ጎርፍ አድርጎ ሀይቁን ተራራ አርጎ የሚያሳይ ከሆነ በጣም አስቸጋሪ ነገር ነው ሌላ ጊዜ እሱ ንኳ ሌላ ሰው ነው አንዱ ማታ በየስም ብሎ ሮጦ ዘንዶ ዘንዶ ብሎ ሮጦ መጣና የት ዘንዶ አለ ዘንዶ እ ሲከድ የባህር ዛፍ ልጣጭ ነው እንግዲህ የባህር ዛፍ ልጣጤን ዘንዶ አድርጎ ካሳየ እንዲህ አይነት እይታ በተለይ ትዳር ውስጥ ከገባ በጣም ችግር ነው ለምሳሌ በሆነ ምክንያት ሚሳቸው ላይ የተቀየሙ የጠሉ ሰዎች በፊት ስትስቅ ጥርሷ ፍልቃቅ ይመስሏት ቤተቤት ደስስት ይኮይ የሚል ምን ትገለፍጫለሽ ይላል በኋላ ጥላቻ አስቀያሚ አድርጎ የማሳየት አቅም አለሁ አንድን ነገር ጥላቻ ራሱ በፊት ስትሄድ ካደናቀፋት ልውደቅልሽ ና ሲል የቆየ አሁን ነገር ከገባው እያየሽ አታይጅም ጥላቻ መጥፎ ነው ጥላቻ አይንን ያሳውራል እይታን ይጋርዳል ለሰው እኩል ፍቅር እንዳይኖረን አክብሮት እንዳይኖረን ፐርስ አመለካከታችንን ተጽዕኖ በላያችን ላይ ያደርጋል ስለዚህ አካላዊ አይን ብቻ አይደለም ውስጣዊ መንፈሳዊ አይን አጥርቶ ካላየ በአይን ውስጥ ያለውን ዘሱ አውጣ መጀመሪያ የተባለው ለዚህ ነው አጥርቶ ካላየ ችግር ስለሚከተን ነው ስለዚህ አንዱ የማየት ችግር ነው እዚ የሚያመጣው ማለት ነው እነዚህን አይነት ፈተናዎች ያመጣብናል ግን ምንድነው የሚጠቅመን እነዚህ ነገሮች መጨመር ሁለት ከባድ ነገሮች ቀጥሎ ተነግረዋል ምን ይላል እነዚህ ነገሮች ለእናንተ ነው ቢበዙ እነዚህ ነገሮች ማለት እምነት በጎነት እውቀት ራስን መግዛት የመሳሰሉት መንፈሳዊ ፍሬዎች ለእናንተ ሆኖ ቢበዙ መጠራታችሁና መመረጣችሁን ታጸናላችሁ ይላል መንገዳችሁ ግልጽ ይሆናል አንዳንድ ሰው አናቀው ማለት ከኛም ጋር እየኖረ አናቀው እሱ ጴንጤ ነው ሲባል ጴንጤ ነው እንዴ ሱ ብሎ ሰው ሲጠይቀን እንላለን ማለት እርግጠኛ ስለማንነው ማለት ነው ስለምናቀው ሰው ግን ያ አንገቴን እሰጣሉ አው እንላለን እና አንዳንድ ሰው የት እንደሚውል ምን እንደሚሰራ አይታውቅም ድሮ ቦሌ በጣም ተደናቂ ነበረች በደርግ ዘመን አንዱ ድሮ ምን ይላል ለጌታ ክብር ቦሌ እጄ መጣው ይላል ዛ አንዱ ቤተክርስቲያን ሽመግለ እንዲ ለጌታ ክብር ቦሌ መጣው ይላል የዳሬ ነፍስ አላየን ምን ሲያደረግን አናቅም ለጌታ ክብር ቦሎ ይጂ መጠራታችሁና መምረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይሄ እነዚህ ነገሮች ምን ይረዱናል ተጠርተናል ተመርጠናል ግን ለሌላውም ሰው ክሊር ያደርጋሉ የእኛን ህይወት ግልጽ ነው በቃ እዚህ ይሁን ሌላ ቦታ የጠየኩት እኔ ምላችሁ እኛ ጴንጤዎች ሰው ሲሞት ወደ ጌታ ሲሄድ ፍትሀት እናደረጋለን አናደረግም ፍትሃት አናረግም እስቲ አናረግም የምትሉ እጅ ያሳዩኝ አስተማሪ ስለሆን እኳ አሳዩኝ አይዟቸው ፍትሃት እኛ እማ በፍትሀት አናረግ የምትሉ ከፍ ኳ አትፍሩኛ ፍትሀት አናረግም ይሄ ነገር አይሆንም እሺ ይ አይ እንፈታለን አንድ ሰው ሊያወጣ ነው አወጣ ፍትሃት አይ እቺ አንተ የጠየከን ጥያቄ የተንኮል ነገር ስላለባት እጄን አላወጣ የምትሉ አውጡ አንዳንድ ሰው ህይወቱን አናቀው ይገርማቸዋል የት እንደሚውሉ ይት አናቀው እና ሰውየው ሲሞት ደፍረን የጌታ ባሪያ ነው ለጌታ ሲያገለግል ህይወቱን እማቀው በብርሃን የተመላለሰ ነው ብለን ሰብክ አናቀው አናቀውን ጉድና ጅራት ከኋላ ነው ዝም እንዳንል ዘመዶቹ ደግሞ አሉ ቤተክርስቲያናችን አባል ናቸው መቼስ እንግዲህ ጌታ መቼስ ጌታ እንግዲህ በጌታ ያመኑትን መቼስ ጌታ ማለት እኮ ያው መፍታት ማለት እኮ ግልጽ አድርጌ ካልመሰቀር ኩለት ማለት እኮ ነው መቼስ ጌታ በብርሃን ተመላለሱ በግልጽ ተመላለሱ በእውነተኛ ህይወት ተመላለሱ ሰው በሌለበትም ባለበትም ቦታ በጨለማም በግልጽ ቦታም ለእግዚአብሔር በታማኝነት መኖር የምንችለው እነዚህ ነገሮች እየጨመርን ስንሄድ እነዚህ ነገሮች ይላል ደግሞ እነዚህም ብታደርጉ ከቶ አትሰናከሉ አትሰናከሉ ይላል ሊያሰናክል የሚችል ማአት ነገር ነው የሚመጣው ታቃላቸው አይደለም መጽሐፍ ቅዱስ ውስጥ እንዲሰናከሉ ሆን ተብሎ የተፈተኑና ያልተሰናከሉና የተደነቁ ሰዎች አሉ ትዚህ የፌኒሽያን ሴትዮ ጌታ ኢየሱስ ክርስቶስን ልጄ ማሪልኝ ማሪልኝ ስትለ እምነቷ ለመፈተን እኮ ነሱ አይ የልጆችን እንጀራ አንስቶ ለቡችሎች መስጠት አይቻለም አላት አይሁዶቹም የሚያስቡት ነው እሷ ግን ምን አለች እንዴት እሱ ዘረኛ ሆኖ ተጨምሮ ዘረኛ ሆኖ ዘረኛ ሆኖ ጌታ ራሱ ዘረኛ ሆኖ አላለች አይ ጉችሎችም ኮ ከልጆቹ የተረፈውን ይበላሉ ስትል ጌታ ፈተናውን አለፈች ድንቅ እምነት ነው ልጅች ተፈውሶ አላላት አንዳንድ ጊዜ ከእግዚአብሔር ጋር እየሄድን የሚፈትነን ነገር አለ ኦርፋና ሩት ኑሃሚን ወንድ ልጆቿን አገቡ ልጆቿ እነሱ እዛ ሞቱ ሴትዮዋ እግዚአብሔር ህዝቡን ጎበኘ ሲባል ወደ አገራው ለመመለስ ተነሳች ምራቶቿም ከእሷ ጋር ተነሱ እና እንደዚህ አለቻቸው እኔ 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 ተስፋ አለኝ ብዬ ዛሬ ሌሊት ባል አገኝና አሁን ዛሬ በወልድ እነሱ እስኪያድጉ እናንተ ታረጃላቸው እንደኔ ቸርነት አርጋቸዋል ግድ የላችሁ ባል እባካችሁ ባል ያለ ባል እንዴት ትኖራላችሁ ባል ወይ ሞት ሚስት ወይም ሞት ያለ ሰውዬ ነበር አንድ ጊዜ እኔ ብቻ ያለ ጌታ ሚስት ቢሰጠኝ እንደው በረታ ነበር አለ አይ በረታም ይዞ ነው አብሮ የሚወድቀው እና ድሮ ስለ መጽናት ሰብክ ያለው እሱንና አለቀሱ ሁለቱም እኩል ነው ያለቀሱት ኦርፋ ሳመችና ደህናውኝ እንግዲህ እኔማ ያለ ባል ሞኝሽ ንፈልግ ብያ ብላ ስትሄድ ሩት ተጠጋቻት ይላል ስሚ አለች ከአንቺ እንድለይ አታስቸግሪ ወደ ኝ የምትሄጅበት ሄዳሉ በምትሞችበትም ቦታ እሞት አሉ የአንቺ ህዝብ የኔ ህዝብ ይሆናል አምላክሽ አምላክ ይሆናል አምኘዋለሁ ያህወን አምኛሉ እሱ አምላኬ ይሆናል አልለይሽም ማለች ባል ወይም ሞት ያለችዋ ሄደች ባል ጥንቅር ይበለ በጌታ ነኝ ያለችዋ ማያምን ሰው ጌታን ማያቅ ሰው ዘፍ ብዬ አልገባ ምን ቆሜ ልቅር ለሱ ብዬ የሄደችዋ ሰብዬ የአንበሳ ደቦል የሆነ አይነት ባል አገኘቻ አሌሉያ ይሰጣል እግዚአብሔር ቦኤዝን አገባች የክርስቶስ የዘር ሀረግ ውስጥ ገባቸው እምነት ነው እምነት ውስጥ ብዙ የሚያሰናክሉ ነገሮች አጋጥሙናል ብዙ የምናየው የምንሰማው ሊያሰናክልን ይንችላል ግን አንዱን ክርስቶስን ከሆነ የምናምነው አንሰናክል ስለዚህ ምን አለ እነዚህ ነገሮች እነዚህም ብታደርጉ ከቶ አትሰናከሉ እንደዚሁ ወደ ዘላለሙ ወደ ጌታችንና ወደ መናኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣቸዋል ስለዚህ እደጉ የማያድግ ይሞታል ህይወት ያለው ሁሉ ያድጋል እድገት እውነት ነው ደረጃ አለው ክራይሲስ አለው ከዛ ምን ይባላል ሄዶ ሄዶ ማርጀት አለ ከዛ መሞት አለ ይባላል በመንፈሳዊ ህይወቱ ውስጥ ግን መሞት የለም አድገን ክራይስትን ቢገጥመን ተሀድሶ የሚባል ነገር አለ እግዚአብሔር እንደ ንስር ያድሳል እግዚአብሔርን በመተማመን የሚጠባብቁ ኃይላቸውን ያድሳሉ እንደ ንስርም ይወጣሉ ካረጀ በኋላ ንስር እንደገና አዲስ እንደሚሆነው በእግዚአብሔር በመታመን አዲስ ታድሰን አምላካችንን መንፈሳዊ አይናችን ሳይሞጮምጭ መንፈሳዊ ጉልበታችን ሳይዘረከረክ እግዚአብሔርን እያገለገልን ወደ ክብሩ እንሄዳለን ስለዚህ በእምነት ላይ በጎነትን በበጎነት ላይ እውቀትን በእውቀት ላይ ራስን መግዛት ራስን መግዛት መጽናት በመጽናት እግዚአብሔርን መምሰል እግዚአብሔርን በመምሰል የወንድማማች መዋደድ በወንድማች መዋደድ ላይ ፍቅርን ጨምሩ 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 ሀያ አራስ ዓመት እንደመጣችሁ ሰምቻለሁ ጨምሩ አሁን መጨመር ነው እንግዲህ አራት አመት እኔ ደግሞ ዘንድሮ ሙሉ ጊዜ ለአገልግሎት ሰጥቼ ከተጸለየልኝ አምሳ ዓመቴ ነው ፊፍት እቺ ወር በጣም ክሪቲካል ነበረች በጣም ልጅ ስለሆንኩ ልጅ ከሆነ አትችልም የምባልበት ዘመን ነበር ለአገልግሎትም ተጠርቼ በስሜ ትንሽ ገኖ ነበር አንድ ትንሽ ልጅ ናም ተብሎ የጠሩኝ ሰዎች እኔን ግራ ገብቷቸው አንዱ ይጠይቀኛል አይ እኛ ኮ ጻድቁን ነው የጠራ ነው አለ ጻድቁ እኔ ነኝ አልኩት ጻድቁ አብዶ የሚባለውን ነው አለ አሁ ጻድቁ አብዶ እኔ ነኝ አልኩት አደለም ከእስላም ቤተሰብ ጌታ የለወጠው የዳነውን ጻድቁ ወንጌላዊ ጻድቁ ነው የጠራ ነው የአሰላሙል ወንጌል ወንጌላዊ እኮ እኔ ነኝ አልኩ እስቲ መታወቂያ ይላል ያን ዘመን እኮ መታወቂያ የሚባል ነገር የለም ደግነቱ አንድ ጎበዝ ወንጌላዊ ስለሆነ ወደ ጌታ ከመጣ በኋላ ያገኘኝ እሱ አዲስ አበባ ይዞን መጥቶ ለምን እንደሆነ አላቅም የአዲስ አበባ ከተማ ነዋሪነት የመዘጋጃ ቤት መታወቂያ አስወጥቶልናል ፓስተር ታየ ይባላል ወደ ጌታ ሄደው እና መታወቂያ አለችኝ የአዲስ አበባ ከተማ ነዋሪ የምትል ከእናንተ ሳትወለዱ ማለት ከዛ አሳየውት ለሰውየ አዘነ ከዛ ግራ ገባቸው ተሰበሰቡ ሽማግሌዎች ናቸው ተሰበሰቡና ተሰብስበው ለብቻ እስቲ ስበከን አሉ ደስ ይላል ጥንቃቄያቸው ሙከራ መሆኑ እኮ ተሰበሰቡና እስቲ ስበከን አሉ እኔ ምን ችግር ሁለትም ሶስትም ምንም ችግር የለው ሰበኩ ነፍሳቸው ትንሽ ተመለሰች ከዚያ ለካ አደባባይ ላይ ሰው ከስላለ ነው ማታ አደባባይ ላይ እኔ ሰብከ ሲጨርስ አንዱ መቶ አለቀሰ ይቅር በለኝ ምን ነው አይ እኔ በቃ አሁንስ ሙሉ ጊዜ አገልግሎት ተቀልደበት እንደ ብያ አልቀሸ ነበር አለ ማንም ህፃን እናቱንቶት ያልጠገበ ሁሉ ወንጌላዊ ነኝ ይላል እንዴ ብሎ እግዚአብሔር ያሳድጋል ከልጅነት ከማፀን ጀምሮ ያሳድጋል እግዚአብሔር እንደጠራን እንኑር በእርሱ ቤት እንተከል በእርሱ ቤት እንደግ ባለፍሬያማ ያርገን የእግዚአብሔር ሰላም ከሁላችሁ ጋር ይሁን